ሰላም ተመልካቾች ይድነቃቸው ባላለሁ በዚህ ቪዲዮ ሲሪየስ ሲ ሻርፕ ፕሮግራሚንግ ላንጉዌጅን እናያለን። ሲ ሻርፕ ሲምፕል ፓወርፉል ሆኖ ኦብጀክት ኦሪንትድ ፓራዳይምን የሚከተል ፕሮግራሚንግ ላንጉዌጅ ነው። ክሬት የተደረገው በማይክሮሶፍት ነው እና ዊንዶውስ ወይም ዴስክቶፕ አፕሊኬሽን፣ ኮንሶል አፕሊኬሽን እና ዌብ አፕሊኬሽኖችን ለመስራት የሚያገለግለን ፕሮግራሚንግ ላንጉዌጅ ነው። ሲንታክሱን ስናይ ሲንታክሱ ከሲ ፕላስ ፕላስ እና ከጃቫ ጋር በጣም የሚቀራረብ አይነት ሲንታክስ ያለው ፕሮግራሚንግ ላንጉዌጅ ነው። ከዚህ በፊት የሲ ፕላስ ፕላስ፣ የጃቫ ወይም የሲ ባክግራውንድ ካላችሁ ይሄ ቪዲዮ ሲሪየስ ለእናንተ ስትጀምሩት በጣም ቀላል ይሆንላችኋል። ይሄ ባክግራውንድ የሌለን ልጆች ደግሞ ከኢንትሮዳክሽን እስከ አድቫንስድ ወይም ኢንተርሚዲየት ላሉ ሰዎች ስለሚሆን፣ ስለዚህ እያንዳንዷን ሲንታክስ ዋን ባይ ዋን ስለምናየው እናንተም ማየት አትቸገሩም ማለት ነው። ስለዚህ ሲሻርፕ ለመጠቀም ለመጻፍ ሁለት መሰረታዊ ነገሮች ያስፈልጉናል። የመጀመሪያው ዶትኔት ፍሬምወርክ ነው። ዶትኔት ፍሬምወርክ በማይክሮሶፍት ዴቨሎፕ የተደረገ ፕላትፎርም ነው። ይሄ ፕላትፎርም በውስጡ ሲሻርፕ፣ ቪዥዋል ቤዚክ ኦር ቪቢ ዶትኔት የምንለው ኤፍ ሻርፕ እና ጄስ ስክሪፕት እንድንጽፍ ወይም እነሱ የሚፈልጉትን ላይብረሪዎች አንድ ላይ የያዘ ፍሬምወርክ ነው። ይሄ ፍሬምወርክ ግዴታ ያስፈልገናል። ዊንዶውስ ፒሲ የምንጠቀም ከሆነ ከዊንዶውስ ኦፕሬቲንግ ሲስተም ጋር አብሮ ስለሚመጣ ኢኔብል ካልተደረገ ኢኔብል ማድረግ ነው ኮንትሮል ፓነል ውስጥ ገብታችሁ። ሁለተኛው መሰረታዊ የሚያስፈልገን ነገር ደግሞ ቪዥዋል ስቱዲዮ ነው። ቪዥዋል ስቱዲዮ አይዲኢ ወይም ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት ሲሻርፕን በቀላሉ እንድንጽፍ የሚያስችለን ሶፍትዌር ነው ማለት ነው። አክቹዋሊ ሌሎች ፕሮግራሚንግ ላንጉዌጆችም የራሳቸው የሆነ ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት አላቸው። ለምሳሌ ሲ እና ሲ ፕላስ ፕላስ ዴቭ ሲ ፕላስ ፕላስ የሚባል አይዲኢ አለ። ለጃቫ ኔት ቢንስ አለ። ወይም ደግሞ የተለያዩ ሌሎች ሶፍትዌሮችንም ልንጠቀም እንችላለን ማለት ነው። በዚህ ሌክቸር ቪዲዮ ያየነው ኢንትሮዳክሽኑ ነው። ዋናውን ዲቴይል ኢንትሮዳክሽኑን ለማየት ዲስክሪፕሽን ላይ ከታች ዲስክሪፕሽኑ ላይ ሊንክ አስቀምጥላችኋለሁ። እዛ ላይ ማየት ትችላላችሁ ማለት ነው። ምክንያቱም ይሄ ኮርስ ፎከስ የሚያደርገው የፕራክቲካል ፓርቱ ነው። አብዛኛውን ኮርሱ ሙሉ ለሙሉ ማለት ይቻላል ፕራክቲካል ፓርቱ ላይ ነው ፎከስ የምናደርገው። ስለዚህ ለዚህ ቪዲዮ ይሄን ካልን በቀጣዩ ቪዥዋል ስቱዲዮን እንዴት ኢንስቶል ማድረግ እንዳለብን ወይም እንዴት ዳውንሎድ ማድረግ እንዳለብን እናያለን። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ባይ ባይ። ቻው።